አርሶ አደር ገመቹ ነቢ በመስራቅ ሸዋ ዞን በቦራ ወረዳ በዶዶ ወደራ ቀበሌ በመስኖ የተከሉትን ቲማቲም ሲንከባከቡ ነበር ያገኘናቸው። አርሶ አደሩ የመስኖ ስራ በመጀመራቸው ከዝናብ ጥገኝነት መላቀቃቸውን ይገልጻሉ። ይሄም ተጠቃሚ እንዳደረጋቸው በመጠቆም እኔ እዚህ አካባቢ ላይ ነው ተወልጄ ያደግኩት። ከዚህ ቀደም የምሰራውን የሰብል እርሻ ትቼ መስኖ መስራት ጀመርኩኝ። የግብርና ባለሙያዎች የሚሰጡኝን ምክር ተግባራዊ በማድረግ ውጤታማ መሆን ችያለሁ። አሁን የተሻለ ኑሮ እየኖርኩኝ ነው። በመስኖ ላይ ከተሰማራ ወዲህም በ2.5 ሚሊዮን የሚገመት ንብረት ማፍራት ችያለሁ። ይሁን እንጂ አርሶ አደር ገመቹን ጨምሮ በመስኖ ስራ ላይ የተሰማሩ የአካባቢው አርሶ አደሮች በተደጋጋሚ የሚያጋጥማቸው የገበያ ችግር ለኪሳራ እየዳረጋቸው እንደሚገኝ ገልጸዋል። አርሶ አደሩ ያመረተውን ምርት ገበያ ላይ በሚያቀርብበት ወቅት የአትክልት ዋጋ በጣም ይረክሳል። መንግስት ያለውን የገበያ ችግር እንዲፈታልን እንጠይቃለን። የመስኖ ስራው ጥሩ ነው፣ ነገር ግን ትልቁ ችግራችን ገበያ ነው። መስኖ ለማልማት በጣም ከፍተኛ ገንዘብ እናወጣለን፣ ነገር ግን ያለማነውን አትክልት ስንሸጥ ዋጋው ይረክሳል። የኦሮሚያ መስኖ ልማት ባለስልጣን ዋና ስራ አስኪያጅ አቶ ሲፈዲ መሃዲ ዘንድሮ በክልሉ ከ2.1 ሚሊዮን ሄክታር መሬት በላይ በመስኖ ለማልማት እየተሰራ መሆኑን ገልጸው የአርሶ አደሮችን የገበያ ችግር ለመፍታት እንቅስቃሴ መጀመሩን ነው የገለጹት። አንደኛ ክልላችንን በክላስተር በመከፋፈል አርሶ አደሩ ክላስተር ላይ በተመረኮዘ መልኩ የማምረት ዘዴን፣ ሁለተኛ ደግሞ በተለያየ ሰዓት ላይ በማምረት ገበያ ላይ አንድ ወቅት እንዳይደራረብ ክሮፒንግ ካሌንደር በሚባለው ሲስተም የመጠቀም ሁኔታዎችን ነድፈን እየሄድንበት እንገኛለን። ከዚህ በተጨማሪ ግን በየዞኑ ቢያንስ የገበያ መሰረተ ልማቶች እንዲኖሩ፣ እነዛን ደግሞ ትልልቅ ከተሞች ጋር ካሉት ማህበራቶች ጋር የማስተሳሰር ስራዎች እየተሰሩ ናቸው። በቀጣይ አርሶ አደሩ ገበያ ተኮር በሆነ መልኩ እንዲያመርት ከባለድርሻ አካላት ጋር የማስተሳሰር ስራዎች እንደሚሰሩም ባለስልጣኑ ገልጿል። አገር አቀፍ የመስኖ አቅምንና ሽፋኑን የተመለከተ መረጃ ሊያደርሰን ደግሞ ብሩክ ተስፋዬ እዚህ ስቱዲዮ ይገኛል። ብሩክ፣ መረጃውን መቀጠል ትችላለህ። አመሰግናለሁ። እንግዲህ የመኸር የምርት አሰባሰቡን ተከትሎ በተጓዳኝ በኩል ደግሞ የመስኖ ልማት ስራ ዝግጅት ተጠናቆ ወደ ትግበራው ተገብቷል ማለት ነው። እንግዲህ አርሶ አደሮች ከአመቱን ሙሉ አንድ ጊዜ ብቻ በማምረት ይቸገራሉ፣ ዝናብ እጥረት የተነሳ ማለት ነው። እንግዲህ ይህንን ችግር ለመፍታት በአካባቢያቸው ያለውን የከርሰ ምድርና የገጸ ምድር ውሃ እንዲጠቀሙ በማድረግ እንዲያመርቱ እየተደረገ ነው ያለው። እንግዲህ በአሁኑ ወቅት በኢትዮጵያ ማለት ነው ወደ 3.5 ሚሊዮን ያክል ሄክታር መሬት በመስኖ እንዲለማ ታቅዷል። ከዚህ ውስጥ እንግዲህ በእስካሁኑ ሂደት ውስጥ ወደ 1.5 ሚሊዮን ሄክታር ያሉ መሬት ምርት ተሰብስቧል ማለት እንችላለን። እንግዲህ በዚህ ውስጥ እንግዲህ ወደ 7 ሚሊዮን ያክል አርሶ አደሮች ተጠቃሚ ይሆናሉ ተብሎ ነው የሚጠበቀው። ወደ 469 ያክል ኩንታል ምርት ደግሞ ይገኛል ተብሎ ይጠበቃል ማለት ነው። እንግዲህ አርሶ አደሮቹ ያሉባቸው ዋና ዋና ችግሮች ምንድናቸው የሚለውን እናንሳ። በዋናነት የገበያ ችግር አለባቸው። እንግዲህ አርሶ አደሮቹ ገበያ ላይ ተመሳሳይ ነገር ስለሚያመርቱ አትክልትና ፍራፍሬ ነው የሚያመርቱት። በተለያየ ሀገሪቱ አካባቢ ተመሳሳይ ምርት ስለሚመረት ወደ ገበያ ሲቀርብ ወይ በዝቅተኛ ዋጋ እንዲሸጡ ይገደዳሉ፣ አሊያም ደግሞ የሚገዛቸው ሰው በማጣት ለክስረት ይዳረጋሉ ማለት ነው። ይህ ነው አንዱ ያለባቸው ችግር። ሌላው ቴክኖሎጂ ነው። ጠብታ መስኖን ጨምሮ ሌሎች ውሃውን መሬት ላይ ከማፍሰስ ባለፈ የውሃን ብክነት እንዳይከሰት ሊያደርግ የሚችል የመስኖ አጠቃቀም ያስፈልጋል ማለት ነው። እንግዲህ እንደ መፍትሄ የተቀመጠው በዋናነት አንዱ የኤክስፖርት ምርቶች ላይ ማተኮር ነው። እንግዲህ በሀገሪቱ ከአትክልትና ፍራፍሬ አንድ አካባቢ ላይ ወይም ደግሞ በሁሉም አካባቢ ላይ ከማምረት በአንዱ አካባቢ ለምሳሌ ብርቱካን ወይ ደግሞ ሌሎች ቲማቲም፣ ሽንኩርት የመሳሰሉት ከተመረቱ ወደ ሌላው አካባቢ ደግሞ ሰሊጥ የመሳሰሉ ምርቶችን በማምረት አንድም የተለያዩ ምርቶችን በማምረት እንዲሁም ደግሞ የገበያ ችግሩን ለመፍታት የሚቻልባቸው እድሎች አሉ ማለት ነው። ለጊዜው ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ ብሮክ።